Katalizator, pra tirar a nome das crianças que amam. Yes, it's coming out of the
You think I'm gonna...
siete. Quanti che non mi stai in argine da fare? Se per voi non riesco a... እኔማ የሚያሳስበኝ እዚህ በትክክለኛ ጉዳይ ነው። እስካሁንም በሳቸው ነው። እስካሁንም በሳቸው ትራት ነው። እስካሁንም በሳቸው ትራት ነው። አሁንማ አለቀ። አበቃላት! ምን ማለት ነው ገምሴ? የቤተስኪያን ጉዳይ አበቃል ያለገላት ማለት እና ምን ልበል? ተሰማል? የቤተስኪያን ጉዳይ ለአባቶች ብቻ ይተው ማለት እና ማን አላት? ሰማል? ሁላችንም እኮ ክርስቶስ በደመዋችን የእናታችን የቅድስት ድንግል ማርያም ልጆች እሱን ካልኩኝ ባሮ ጋቢ ወይም ደግሞ
ባሮጌ ጋሪ ቀበሩኝ እንጂ ሁላችንም ልንደርስላት ይገባል። ሁላችንም ላፈር